Okay, ሶስተኛው ቲዮሪ ደግሞ ትራዲሽናል ቲዮሪ ነው. So this traditional theory which is advocated by the financial expert ኢዝራ ሰለሞን and ፍሬድ ነው. በእነዚህ በሁለት ሰዎች ነው በጣም አድቮኬት የተደረገው. ይህ ትራዲሽናል አፕሮች ደግሞ በጣም ለየት የሚያደርገው ነገር ምንድነው? የሁለቱን ሚክስ ይዞ ነው የመጣው. የኔት ኢንካም አፕሮች እና የኔት ኦፕሬቲንግ ኢንካም አፕሮችን አንድ ላይ አድርጎ ይዞ የመጣው. ስለዚህ ምን ተባለ? እንደውም ኢንተርሚዲየት አፕሮች ተባለ. ምንድነው የሚለው ይሄ? According to traditional approach, mix of debt and equity capital can increase the value of the firm by reducing the overall capital up to certain level of debt. ስለዚህ እንደ መጀመሪያው ዝም ብለን በተበደረን ቁጥር ኮስት ኦፍ ዴቱ ይቀንሳል፣ ፊርም ቫልዩ ይጨምራል አይል እሱም ብቻ አይልም ኔት ኢንካም አፕሮች ወይም ደግሞ መበደራችን ምንም ጥቅም የለውም እንደሚለው ደግሞ ይሄ ኢሬሌቫንት ብለን እንዳየነው ኔት ኦፕሬቲንግ ኢንካምም አይልም። ነገር ግን ሞር ሊቨሬጅ በሆነን ቁጥር የፊርም ቫልዩ ያድጋል፣ ኮስት ኦፍ ዴቱ ይቀንሳል። ነገር ግን አትሰም እስከዚህ ድረስ እስከሆነ ሊሚት ድረስ ብቻ ነው። ያንን ሊሚት የምናልፍ ደግሞ ከሆነ ምን ያደርጋል? ምንም ጥቅም የለውም። ዜን እንደውም ሪቨርስ የሆነ ኢፌክት ይኖረዋል ነው የሚለን። ስለዚህ ትራዲሽናል አፕሮች is stated that the cost of weighted average capital decrease only with responsible limits of financial leverage, and when reach the minimum level it is start increasing the financial leverage because the debt is cheaper source of rising fund as compared to equity capital. ስለዚህ በጣም ሊቨሬጅ በሆነን ቁጥር ኮስት ኦፍ ዴቱ ይቀንሳል፣ ፊርም ቫልዩ ይጨምራል። ነገር ግን at some point እስከ ተወሰነ ፖይንት ድረስ ነው። ምክንያቱም በጣም በዴብት ፋይናንስ ባረግን ቁጥር ወደ ፋይናንሻል ሪስክ ውስጥ እንገባለን። ዜን ይህንን ፋይናንሻል ሪስክ ለመቋቋም ደግሞ ኢኩዊቲ ሆልደሮቻችን ኢኩዊቲ ኢንቨስተሮቻችን የሚጠይቁን ሪተርን ይመጣል። ስለዚህ ኦፍሴት ሊያረግብን ነው። ስለዚህ ትራዲሽናል አፕሮች የሁለቱንም ነው የሚይዘው ማለት ነው። የስ ሊቨሬጅ መሆን ለካፒታል ለፊርም ቫልዩ ይጠቅማል፣ ኮስት ኦፍ ዌይትድ አቨሬጅ ካፒታል ይቀንሳል። ነገር ግን ሊሚት ሊያስፈልገው ይገባል። ያንን ሊሚት የሚያስፍ ከሆነ ግን የሪቨርስ የሆነ ኢፌክት ይኖረዋል ማለት ነው። ለዚህ ነው ሶስት ስቴጆች አሉት የምንለው ትራዲሽናል አፕሮች ሶስት ስቴጆች አሉ። የመጀመሪያው ስቴጅ if we are leverage በሆነን ቁጥር በዴብት ፋይናንስ እያደረግን በመጣን ቁጥር ፊርማችንን ኮስት ኦፍ ካፒታላችን እየቀነሰ ይመጣል። ዜን ፊርም ቫልዩ እያደገ ይመጣል ፔሪድ። ምክንያቱም ይሄን የምናገኘው በሊቨሬጅ መሆናችን የምናገኘው ጥቅም የበለጠ ለፊርሙ ቫልዩ ስለሚሰጠው ዌይትድ አቨሬጅ ኮስት ኦፍ ካፒታሉ ምን እያደረገ ስለሚመጣ እየቀነሰ ስለሚመጣ በዚህ ጊዜ ኮስት ኦፍ ኢኩዊቲው ወይም ደግሞ የኢኩዊቲ ኢንቨስተሮቻችን የሚጠይቁን ሪተርን ኮንስታንት ነው፣ ወይም ደግሞ የሚፈልጉት ሪተርን ትንሽ ከፍ ያለ ስላይትሊ ነው፣ ወይም ኮስት ኦፍ ኢኩዊቲያችን ምንድነው ኮንስታንት ነው። ዜን ይሄ ነገር ሲያድግ ደግሞ ኦፕቲማል ቫልዩ ላይ እንደርሳለን። ኦፕቲማል ማለት የመጨረሻው ማክሲመም አማውንት ማለት ሊቨሬጅ መሆን የምንችልበት የመጨረሻው አማውንት ኮስት ኦፍ ዴቱ በቃ የመጨረሻ ሊቀንስ የሚችልበት አማውንት ፊርም ቫልዩን አሳድገን የፊርም ቫልዩ ሊያድግ የሚችልበት የመጨረሻው ቫልዩ ሊቨሬጅ የምንሆንበት የመጨረሻው ቫልዩ ኮስት ኦፍ ዴታችን ሚኒመም ቫልዩ የሚደርስበት ያ ፖይንት ኦፕቲማል ቫልዩ ይባላል። ከዛ በላይ ሊቨሬጅ የምንሆን ከሆነ ምን ይሆናል ማለት ነው? ዲክላይኒንግ ቫልዩ ውስጥ እንገባለን። ስለዚህ ሶስተኛው ስቴፕ ደግሞ ምንድነው? ዲክላይኒንግ ቫልዩ ነው። ቢዮንድ አክሰፕተብል ሊሚትስ ኦፍ ሊቨሬጅ ነው። ከዚህ ከኦፕቲማል ቅድም ካልነው ከኦፕቲማል ሊቨሬጁ በላይ ቢዮንድ ከዛ በላይ በብድር ፋይናንስ የምናረግ ከሆነ the value of the firm is decrease with leverage ይላል። በጣም ከዚህ ከአክሰፕተብል ሊሚቱ ያለፈ ሊቨሬጅ በሆነም በመጣን ቁጥር value of the firm ይቀንሳል፣ weighted average cost of capital ይጨምራል። ለምን? ፋይናንሻል ሪስክ ስለሚጨምር ማለት ነው። ፋይናንሻል ሪስክ በጣም በከፍተኛ ሁኔታ እየጨመረ ምን ማለት ነው? ቶታሊ ፊርማችንን በብድር 100% እዳ ውስጥ እየገባን ስለሚሆን ነው። ስለዚህ ትራዲሽናል አፕሮች the combinations of two ብለናል። the net income approach እና the net operating income approach ሶስት ስቴጆች አሉት ብለናል። increasing value፣ optimal value እና declining value ምንለው ማለት ነው። ኦኬ መጨረሻው ቲዮሪ ደግሞ which is the 2% though MM approach ምንለው ወይም MM theory ምንለው ሞዲጋሊያን and ሚልነር approach ምንለው ወይም theorem ነው። so this theorem or was developed by the economists በሁለት ሰዎች ነው ዴቨሎፕ የተደረገው። ለዚህ ነው የስማቸውን MM ወስደን
ኤምኤም ቲዮሪ ምን ነው ዜን ይሄ ደግሞ ቲዮሪ በሁለት ከፍሎታል ቲዮሪያቸውን ለሁለት ከፍለው ነው ያቀርቡት አንደኛው አርቲፊሻል ማርኬት ወይም ኢፊሺየንት ማርኬት ብለው ኢማጂኔሽን ማርኬት ውስጥ ኢፊሺየንት የሆነ ማርኬት ውስጥ አሰብሽን አስቀምጠው በዛ መሰረት ቢሆን ሁለተኛው ደግሞ ሪል ወርልድ ብለው ደግሞ ለሁለት ከፍሎታል ስለዚህ this theorem or this theory is perfectly efficient market ላይ ምን ነው ወይም assume ብለን ስንነሳ under assumptions of perfect efficient market the companies do not pay tax ምንም አይነት ታክስ ባይከፍሉ bankruptcy ባይኖር information asymmetry ባይኖር transaction cost ባይኖር ብለን ነው ስለ ምንም እናወራው ስለ ካፒታል ስትራክቸር የምናወራው ማለት ነው ስለዚህ perfect efficiently market ስንል ታክስ የለም ብለን አስበን ትራንዛክሽን ኮስት የለም ባንክራፕሲ የለም ኤኒ ኢንፎርሜሽን አስሜትሪ የለም ብለን ሁለተኛው ደግሞ ቲዮሪ ላይ ምን ነው የሚሉት ሪል ወርልድ ላይ ታክስ አለ ባንክራፕሲ አለ ትራንዛክሽን ኮስት አለ ኤጀንሲ ኮስት አለ ኢንፎርሜሽን ኮስት አለ ወይም ኢንፎርሜሽን አስሜትሪ የለም ስለዚህ በዚህ ኬዝ ደግሞ ካፒታል ስትራክቸር ምን አይነት አፌክት ይኖረዋል የሚለው ነው ለማሳየት የሞከሩት በቲዮሪያቸው ማለት ሁለቱም ምን አላቸው ኤምኤም ፖዚሽን 1 ኖ ታክስ ኤንድ ኤምኤም ፖዚሽን 2 ኖ ታክስ ኤንድ በታክስ ሲኖርም ደግሞ ሁለት አይነት ፖዚሽን አለ ስለዚህ እኚህ ሁለቱም በተለያየ ፐርስፔክቲቭ ቲዮሪው የተብራራበት መንገድ ነው እናያዋለን ሁለቱንም ማለት ስለዚህ የመጀመሪያው ኤምኤም ፖዚሽን 1 ኖ ታክስ በሚሆንበት ጊዜ ወይም ፐርፌክትሊ ኤፊሺየንት ማርኬት በሚሆንበት ጊዜ ምንድነው የሚለው in this case ኤምኤም shows that the value of leverage and unleveraged firm are the same ነው የሚሉት ሊቨሬጅ እና unleveraged firm እኩል ናቸው ታክስ ከሌለ ሊቨሬጅ የሆነና በብድር ፋይናንስ የሆነ በዴት ፋይናንስ የሆነና ሙሉ ለሙሉ በኢኩዊቲ ፋይናንስ የሆነ ድርጅት መካከል ምንም ልዩነት የለም ለምንድነው የሚሆነው the first position is essentially claimed that the company's capital structure does not impact its value since the value of the company is calculated at the present value of future cash flow the capital structure cannot affected ምን ማለት ነው ታክስ አድቫንቴጅ ከሌለ if there is any tax advantage ለምሳሌ አንድ ሊቨሬጅ ሲሆን አንድ ካምፓኒ ሊቨሬጅ ሲሆን ምን አለበት ታክስ ካለበት ደግሞ which is interest አለበት ታክስ ከመክፈሉ በፊት ኢንተረስት ይከፍላል ስለዚህ ምን ያገኛል ታክስ አድቫንቴጅ ያገኛል ነገር ግን ታክስ ከሌለ ተበድሮ በሚሰራውና ሙሉ ለሙሉ በኢኩዊቲ ፋይናንስ በሚያደርገው ድርጅት መካከል ምንም አይነት ልዩነት ሊኖር አይችልም ምክንያቱም ይህ ሊኖር የሚችለው በምን ምክንያት ምን ታክስ አድቫንቴጅ የሚያገኝ ከሆነ so therefore the companies with 100% leverage capital structure does not obtain any benefit from a tax deduction on interest payment ማለት ስለዚህ ታክስ ከሌለ ተበድሮ በሚሰራውና ተበድሮ በማይሰራው ድርጅት መካከል ምንም ልዩነት የለም ምክንያቱም ታክስ አድቫንቴጅ ስለሌለ ማለት assuming ታክስ የለም ብለን ስለተነሳ ሁለተኛው ነው ታክስ ብለን ደግሞ በሌላ አንግል ደግሞ የምናየው the cost of equity rise linearly with leverage according to equation ስለዚህ የweighted average cost of capital ፎርሙላ ወስደን ቀደም መጀመሪያ ላይ ባየነው መሰረት የweighted average cost of capital ፎርሙላ ወስደን ከዛ ውስጥ ሪአሬንጅ አድርገን ኢኩዊቲ ለማግኘት ጥረት ብናረግ ሪተርን ኦን ኢኩዊቲ ለማግኘት ጥረት ብናረግ assume እዚህ ጋር ታክስ አልጨመር 1 ማይነስ ታክስ ሚል መኖር ነበረበት ነገር ግን አላስገባንም እዚህ ጋር ለምን ፖዚሽኑ ምን ስለሆነ ኖ ታክስ ብለን ስለተነሳ ነው በዚህ ኬዝ ደግሞ ምንድነው የሚለው ቅድም መጀመሪያ ላይ እንዳየነው ሁሉ በኔት ኦፕሬቲንግ ኢንካም ላይ እንዳየነው ሁሉ ዴቱ በጨመረ ቁጥር እዚህ ጋር የምናያት ዲው የዴት መጠኑ በጨመረ ቁጥር ኮስት ኦፍ ኢኩዊቲ ምን እየጨመረ ይመጣል ስለዚህ ኦፍሴት ያደርገዋል ኮንሰፕቱ ኦፍሴት ያደርገዋል ታክስ የለም ብለን አስበናል ታክስ አድቫንቴጅ አናገኝም ታክስ አድቫንቴጅ ካላገኘን ዴት በመጨመር የምናገኘው ጥቅም በምን ኦፍሴት ይሆናል ኢኩዊቲ ሆልደራችን በሚጠይቁን የሪተርን መጠን ኦፍሴት ይሆናል ማለት then the second proportions of MM theory stated that the company's cost of equity directly proportional to the company's leverage level so if there is no tax በሊቨሬጅ የሚያድገው ቫልዩ ተመልሶ በማን ይቀንሳል ማለት ነው በሪተርን ኦን ኢኩዊቲ ይቀንሳል so
an increasing leverage induce the high default probability to the company leverage በጣም እየጨመረ ዲፎልት ፕሮባቢሊቲ እየጨመረ በመጣ ቁጥር ደግሞ ኢንቨስተሮች ምን ያደርጋሉ therefore investor tend to demand high cost of equity to compensate their additional risk ማለት በጣም በብድር ፋይናንስ ባደረግን ቁጥር በበለጠ እዳውስ ጫና ውስጥ የገባሉት በዚህ ጊዜ ደግሞ ኢኩዊቲ ኢንቨስተሮች ኖ በዚህ ልክ ሪስክ ምንወስድ ከሆነ ይሄን ያክል ሪተርን እንፈልጋለን ስለዚህ ዴቱ በጨመረ ቁጥር ሪተርን ኦን ኢኩዊቲ የሚጨምራል ኦፍሴት ያደርጋል ማለት ስለዚህ የመጀመሪያው ኮንሰፕት ምንም አይነት በታክስ አድቫንቴጅ ሊቨሬጅ ፊልም እና አንሊቨሬጅ ፊልም እኩል ናቸው ብለን ያየነው በዚህ ጋር ደግሞ ዴቱ ሲጨምር ሪተርን ኦን ኢኩዊቲ ስለሚጨምር ኦፍሴት ይሆናል ስለዚህ ኖ ታክስ ብለን ያየነው ይሄንን ነው ማለት ሁለተኛው ደግሞ ታክስ ቢኖርስ ነው ሁለተኛው ፕሮፖዚሽን ደግሞ ታክስ ቢኖርስ ነው tax we know the first proposition stated that the tax which is shields that results from a tax deducted interest payment make the value of leverage firms higher than the value of unleveraged firm ነው ስለዚህ ታክስ ካለ ግን እንደመጀመሪያ ላይ ኖ ታክስ ብለን ስንል ምን ነበር ታክስ ከሌለ ሊቨሬጅ እና አንሊቨሬጅ እኩል ናቸው ለናል ታክስ ካለ ግን የማን ይበልጣል የሊቨሬጁ ይበልጣል ምክንያቱም ታክስ አድቫንቴጅ አለው ሊቨሬጅ ፊርም they have tax advantage ምን ማለት ነው ታክስ ከመክፈሉ በፊት ኢንተረስት ስለሚከፍል ኢንተረስቱ ደግሞ ዲዳክተብል ስለሆነ ሞር ፊርም ቫልዩ ከፍተኛ ይሆናል ከአንሊቨሬጁ የበለጠ ማለት ነው so the main rationale behind this theorem is tax deductible interest is positively affect the company's cash flow ማለት ታክስ ባይኖር ኖሮ ሊቨሬጁም አንሊቨሬጁም ተመሳሳይ ሊሆን ይችላል ለምሳሌ 10 ሺህ ብር ከሆነ አኑዋል ኢንካማቸው 10 ሺህ ነው ነገር ግን በዚህ አማውንት ላይ እንትን ካሽ ፍሎአቸው 10 ሺህ ሊሆን ይችላል ነገር ግን ታክስ የሚኖር ከሆነ ሊቨሬጅ የሆነው ፊርም የበለጠ አድቫንቴጅ ያገኛል ምክንያቱም ኢንተረስት ፔመንቱ ምን ስለሚሰጠው ኢንተረስት ፔመንቱ ታክስ ዲዳክተብል ስለሆነ ማለት So, since the company's value is determine the present value future cash value, the value of leverage can be increased monthly. በዚህ ጊዜ የሊቨሬጅ ፊርምን እንዴት ነው የምናገኘው የቫልዩ ኦፍ ሊቨሬጅ ፊርም ሊቨሬጅ የሆነውን ፊርም ቫልዩ ለማግኘት አንሊቨሬጅ እያለ ወይም በኢኩዊቲ ፋይናንስ የተደረገው ሲደመር በዴብት ፋይናንስ የተደረገው ምን አለች ታክስ አለ እዚህ ጋር ስለዚህ የታክስ ኢፌክቱን እናስገባበታለን ታክስ ኢፌክቱን መልቲፕላይድ ባይ በዴቱ እናደርግና አልሊቨሬጅ ቫልዩ ኦፍ ዘ ፊርም እንደምርበት ምን እናገኛለን the value of leverage ፊርም እናገኛለን በኤግዛምፕል እናየዋለን ለምሳሌ assume EBIT 25 ሚሊዮን ቢሆን ታክሱ 35% ቢሆን ዴብቱ 75 ሚሊዮን ቢሆን ኮስት ኦፍ ዴብቱ ምን ያክል ቢሆን 9% ቢሆን then unleveraged cost of capitalአችን ደግሞ ስንት ቢሆን 12% ቢሆን ወይም ደግሞ አንሊቨሬጅ ለሆነ ለኢኩዊቲ በኢኩዊቲ ፋይናንስ ላደረግነው ኮስት ኦፍ ካፒታሉ 12% ነው ስለዚህ the value of unleveraged firm ለማግኘት EBIT into 1 minus tax divided by return on which is return on unleveraged firm ማለት ነው ስለዚህ EBIT 25 ሚሊዮን ነው 1 minus tax እናደርጋለን divided by 0.12 ምን ያክል ይሆናል ማለት ነው unleveraged ለሆነው ቫልዩ ወይም በኢኩዊቲ ፋይናንስ ላደረግነው ቫልዩ ምን ያክል ይሆናል ማለት ነው 135.42 ሚሊዮን ማለት ነው then value of leverage ለማግኘት ደግሞ ምን አድርጉ ተብለናል value of leverage ማለት unleveraged value plus tax multiplied by debt ተብለናል ስለዚህ value of leverage ለማግኘት value of unleveraged ይሄው አግኝተናል ሲደመር ዴብቱ ስንት ነው 75 ነው then ታክሱ ምን ያክል ነው ታክሱ 35 ነው ስለዚህ በ35 አባዛ ነው ስለዚህ value of leverage ፊርሙ ደግሞ 161.67 ሚሊዮን ሆነ ማለት ስለዚህ ከዚህ ውስጥ የኢኩዊቲውን ብቻ ለይተን ለማግኘት ይሄ የቶታል ፊርሙ ሊቨሬጅ የሆነ ፊርም ቫልዩ ነው ይሄኛው አንሊቨሬጅ የሆነ ዜን የኢኩዊቲ ቫልዩን ከቶታል ቫልዩ የኢኩዊቲውን ለማግኘት ቶታሉ ሲቀነስ ዴብቱ ስናደርግ ከዚህ ውስጥ የኢኩዊቲ ቫልዩ ምን ያክል ይዛል ማለት ነው 86.87 ይዛል በዚህ መልክ እንሰራለን ማለት ነው
ሁለተኛው ደግሞ የዚህ ታክስ ዊዝ ታክስ ብለን ደግሞ የምናየው ቅድም ባየነው መንገድ ነው ዴብቱ ሲጨምር ወይም ደግሞ ሊቨሬጃችን ሲጨምር ኮስት ኦፍ ሪተርን ኦን ኢኩዊቲ ይጨምራል ነገር ግን አሁን ምን እዚህ ፎርሙላ ውስጥ ምን አካተናል ሌላ ታክስ ኢፌክት ከተናል ምክንያቱም ዊዝ ታክስ እያለን ስለምናይ ማለት the second proportions of real ordered condition stated that the cost of equity has direct proportional relations with the leverage level ማለት ስለዚህ leverage level ያደገ በመጣ ቁጥር ወይም cost of which is debt ያደገ በመጣ ቁጥር return on equity ያድጋል the corporate tax there is still positive relationship between leverage then the cost of equity however the cost of equity is lower than without the tax ማለት ስለዚህ tax without tax ከመሆኑ በፊት ያለው ወይም however the cost of equity is lower than it would be without tax ስለዚህ ከታክስ ውጪ ካለው ያነሰ ነው የሚሆነው cost of equity ማለት ነው then ErmiE approach ላይ እዚህ ጋር ደግሞ ስንሰራ the value of firm ለማግኘት ምን እንደምናደርገው the value of the firm which is value of leverage firm ለማግኘት equity value plus debt value ነው የምናደርገው ምክንያቱም ታክስን አፌክቱን ለማየት ማለት then weighted average cost of capital በዚህ ፎርሙላ ማግኘት እንችላለን weighted average cost of capital equity divided by the value of the firm multiplied by the return on equity plus debt divided by the value of the firms divided multiplied by return on debt 1 minus tax እናደርጋለን ለምንድነው ታክስ የምናደርገው ሪተርን በዴት ፋይናንስ የምናደርግ ከሆነ የምን አድቫንቴጅ ስለምናገኝ የታክስ አድቫንቴጅ ስለምናገኝ ነገር ግን ታክሱ ዜሮ ከሆነ note that the benefits of debt on weighted average cost of capital is increase in tax rate if the tax rate is zero there is no benefits of the debt on weighted average cost of capital በኤግዛምፕል እንየው EBIT ቀደም ያየነውን ኤግዛምፕል ራሱ ልሰድ 25 ሚሊዮን ቢሆን ታክሱ 35% ቢሆን ዴብቱ 75 ሚሊዮን ቢሆን cost of debt 9% and leverage cost of capital 12% ቢሆን የvalue of leverage firm ቀደም እንዳየነው 161.67 ይሆናል value of ከዚህ ውስጥ value of equity ለማግኘት ምንድነው ያደረግነው ከቶታል value ላይ ዴቱን ቀነስን 86.67 ሚሊዮን አግኝተናል ዜና አሁን ማንን ነው ፈልጉ የተባልነው return on equity ፈልጉ ነው return on equity-ና weighted average cost of capital ፈልጉ ነው የተባለው ስለዚህ ይሄንን ለማግኘት ቅድም ያየነው ፎርሙላ መጠቀም እንችላለን ነገር ግን አሁን ማን አለች እቺ ታክስ ኢፌክቷን መርሳት የለብንም ምክንያቱም with tax ብለን ነው እየሰራን ያለነው ዴቱ ሲጨምር return on equity ይጨምራል ዜን ታክስም አፌክት ያደርገዋል ቅድም without tax ላይ ስንሰራ ግን እቺ ታክሱ አልነበረችም ምክንያቱም no tax እያልን ስለሆነ only ዴቱ ሲጨምር return on equity ይጨምራል ብቻ ነው ያለው አሁን ግን ሁለተኛው ላይ ግን የሚለው ዴቱ ሲጨምር return on equity ይጨምራል ነገር ግን በታክስ ኢፌክቱም return on equity ይጨምራል ታክስ ኢፌክቷም ማለት ስለዚህ return on equity ለማግኘት return on ይሄን ወይም የunleveraged cost of capital 12% አደረግን ዜን 9 minus 12 minus 9 ያደረግነው እዚች ጋር ያለችውን ፎርሙላን ቦታ ተቀይሮ ነው የመጣው ስንሰራው እዚች ጋር ያለው 9 minus 12 ምን ነው which is unleveraged cost of capital minus cost of debt RD ማለት cost of debt then multiplied by due ምን ያክል ነው debt finance 75 ሚሊዮን divided by equity ምን ያክል ነው 86.67 ሚሊዮን then multiplied by 1 minus tax 1 minus tax and ሲቀነስ 0.35 ስለዚህ return on equity-ያችን ስንት መጣ ማለት ነው 13.69% ሆኗል ማለት ስለዚህ የቦታ መቀየር ነው እንጂ ልዩነት አልሰራንም እዚች ጋር return on which unleveraged cost of capital minus return on debt መጀመሪያ መጣ ነው ዴቱ 75 ሚሊዮን ነው ኢኩዊቲው 86.67 ነው 1 minus tax ነው then return on equity ምን ያክል ሆነ ማለት ነው 13.69 ሆነ ማለት 13.69 ሆነ then weighted average cost of capital ደግሞ ስንሰራው value of equity divided by total firm's value multiplied by return on equity plus value of debt divided by firm value multiplied by which is return on debt 1 minus tax አድርገን ማግኘት እንችላለን so equity 86.67 ነው total value እዚህ ጋር ያገኘና total value
161.675 ሲባዛ ሪተርን ኦን ኢኩዊቲ ይሄው አሁን አግኝተናል 13.69 ነው ሲደመር ዴቱ 75 ሚሊዮን ነው ሲካፈል የቶታል ኢኩዊቲው 161.67 ነው ይሄ የምናደርገው ግን ለምንድን ነው ዌይቱን ለማወቅ ነው ከ161.6 ቶታል ፋይናንስ ውስጥ ምን ያክሉ በዴት ተሸፈነ የሚለውን ለማግኘት ነው እዚህ ጋር ደግሞ 86ን ለ161 ያካፈለው ለምንድን ነው ከአጠቃላይ 161 ሚሊዮን ውስጥ ምን ያክሉ በኢኩዊቲ ተሸፈነ የሚለውን ለማወቅ ነው ዜን ኮስት ኦፍ ዴቱ 9% ነው ስለዚህ 9 ያደረገ ዜን 1 ማይነስ ታክስ ምክንያቱም ለምንድን ነው 1 ማይነስ ታክስ የምናደርገው በዴት ፋይናንስ የምናደርግ ከሆነ we have an advantage of tax deductible ማለት ነው ስለዚህ weighted average cost of capitalችን ምን ያክል ሆነ ማለት ነው 10.05 ሆነ ማለት ስለዚህ ኤምኤም አፕሮች ሁለት ኮንሰፕት ነው ያለው ስንጠቀልለው ማለት ነው with tax እና without tax under perfect condition ብለን ታክስ የለም ኢንፎርሜሽን አስሜትሪ የለም ባንክራፕሲ የለም ትራንዛክሽን ኮስት የለም ብለን ታክስም የለም ብለን ያየነው አለ ዜን ደግሞ ኖ ታክስ አለ under real market ደግሞ እንዴት እንሰራለን ዜን የመጀመሪያው ኮንሰፕት የሚለን ቀላል ነው አንሊቨሬጅ እና ሊቨሬጅ ፊልም እኩል ነው ታክስ ከሌለ ወይም ደግሞ ዴቱ በጨመረ ቁጥር ሪተርን ኦን ኢኩዊቲ ስለሚጨምር ምንም ትርጉም የለውም ነው ሁለተኛው ደግሞ ታክስ ካለ ሊቨሬጁ ፊርሙ ከአንሊቨሬጅ የበለጠ ቫልዩ አለው ወይም ደግሞ ሊቨሬጅ በሆነን ቁጥር ዴቱ በጨመረ ቁጥር ኮስት ኦፍ ኢኩዊቲው ይጨምራል ዜን የታክስ ኢፌክቱም ኮስት ኦፍ ኢኩዊቲውን እንዲጨምር ያደርገዋል ይሄ ነው አጠቃላይ የኤምኤም አፕሮችን በኤግዛምፕል የሚያየነው ማለት ኦኬ ውድ ቤተሰቦቼ ለዚህ ቻፕተር ያዘጋጀውላችሁ ይሄንን ይመስላል ኔክስት በሌሎች ቪዲዮዎች እንገናኛለን እስከዛው ላይክ ሼር ሰብስክራይብ ማድረግ እንዳትረሱ